ወይኔ እነዚህ ጥንዶች በጣም ነው ደስ የሚሉ። ማን ነው እንደኔ ደስ የሚሏችሁ? እንግዲህ በዚህ ወር በሰርጋቸው ቪዲዮ ሚዲያውን የተቆጣጠሩ ደስ የሚሉ ጥንዶች ናቸውና የምር በጣም ተወዳጅ የሆኑ ባልና ሚስት ናቸው። እንግዲህ ሚዲያውን ሁሉ የተቆጣጠሩ ናቸው። እነዚህ ሲው ብዙዎች ማግባት አማረኝ፣ የማላቀው አዳሜ ናፈቀኝ ምናምን የሚሏሉና ሰው አይን የገቡ ጥንዶች ናቸው። ፈጣሪ ጠብቃችሁ። ያው በዚህ ዘመን አጣይ እንጂ አፋቃሪ የለምና ትዳራችሁን ፈጣሪ ጠብቅላችሁ። ደስ የሚሉ ጥንዶች ናቸው። ተግባብቶ መጋባት እያሉ እዚህ ላይ ይታያል የሚሉም ብዙዎች አሉና እውነት ነው፣ በጣም ደስ የሚሉ ናቸው። የሌለ ደስ ሀርካታቸው ሁሉ እውነትም ተግባብተው ነው የሚታይ። እንደዚያ ነው በቃ ሁሉ ነገር አንድ አይነት ሀርካት። ባልና ሚስት ከአንዱ ወንዝ ይቀዳል የሚባለው እንደዚህ ነውና ፍቅራችሁን እስከ መጨረሻው ያዝልቅላችሁ። የፍቅር ተምሳሌት የ2015 የፍቅር ተምሳሌት ናችሁና ፍቅራችሁን ያዝልቅላችሁ፣ ትዳራችሁን ይጠብቅላችሁ፣ ከምቀኛ ይሰውራችሁ ነው የሚባለው። በጣም ደስ የሚሉ ጥንዶች ናቸው። እንግዲህ የመዳም ቅመሞችም ያው እየተግባባችሁ ተጋቡ። እንደዚህ ስትግባቡ ደስ ይላልና ምርጥ ትዳር ይሆናልና ማለት ነው። እንግዲህ እያያችሁ ነው፣ በጣም ተወዳጅ የሆኑ ባልና ሚስቶች ናቸው። እስከ መጨረሻው ያዝልቅላቸው። በጣም ነው ደስ የሚሉት። የምር እኔ በጣም ነው የሚመቹኝ። ቪዲዮዋቸውን ራሱ ቲክቶክ ላይ በጣም ነው የምከታተላቸው። በጣም የሌለ ደስ የሚሉ ሀርካታቸው፣ ኧረ በጣም ነው ደስ የሚሉት። እና ያው ሁላችሁም እንግዲህ እንደዛ አይነት ትዳር ይስጣችሁ። አሜን በሉ።